ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ቹቹ ነኝ። ዛሬ ደግሞ በሌላ ቪዲዮ መጣው። ትንሽ ራቅ ልበል እና መጣውኝ። ያው ከርዕሱ እንደምታዩት ስለ ማንኮራፋትና ስሊፕ አፕኒያ ማለት ትንፋሻችን ሲቋረጥ በምንተኛ ጊዜ ትንፋሻችን ሲቆራረጥ ማለት ነው። እና እንግዲህ ስለሱ ለምንድን ነው ማንኮራፋት የሚከሰተው? ማንስ ላይ ነው የሚከሰተው? ምንስ ማድረግ አለብን? እንዴትስ ማስተካከል ይቻላል የሚለውን ነገር ነው ይዤላችሁ የመጣሁት። መጀመሪያ ማንኮራፋት ለምን ይከሰታል? ከማንኮራፋቱም ቀጥሎ ደግሞ ትንፋሻችን መቆራረጡ ለምን ይከሰታል የሚለውን ዲስከስ እናድርግ። መጀመሪያ ማንኮራፋት እንግዲህ ስንተኛ ሰውነታችን ሪላክስ ያደርጋል አይደለ? በተለይ ዲፕ ስሊፕ ውስጥ ስንሆን ሰውነታችን ይፍታታል እና ምላሳችን እና ላንቃችን ከምላሳችን ኋላ ያለው የጉሮሯችን አካባቢ ያሉ መስሎች አሉ፣ ጡንቻዎች ማለት ነው። እነሱ ሪላክስ ያደርጋሉ ስንተኛ ማለት ነው። እና አንዳንድ ሰዎች ላይ በጣም ሪላክስ ከማድረጋቸው የተነሳ እነዛ የምላስና የላንቃችን መስሎች ምናምን የአየር ቧንቧችንን ይዘጉታል። ኮምፕሊትሊ ባይሆን ግማሹን ወይ ደግሞ ከግማሽን በላይ ያለውን ይዘጉታል። እና በዛ ተኝተን ደግሞ ስንተነፍስ ለዚህ ነው የሚርገበገብ ድምፅ የሚሰማው። ምክንያቱም አየር ቧንቧችን ስለጠበበ በነዛ መሰሎች ምክንያት ወደ ኋላ ሪላክስ ስላደረጉና ስለጠበበ አየር ሲወጣና ሲገባ በጣም በኃይለኛ ስለሆነ ነው የሚርገበገበው ማለት ነው ድምፃችንም የሚሰማው። እና ይሄ ነገር እንግዲህ ያው ሁላችንም የሚያንኮራፋ ሰው መቼም አጋጥሞን ያውቃል። ቤተሰብ ሊሆን ይችላል፣ ባለቤታችን ሊሆን ይችላል። እንግዲህ ሁላችንም ሰምተናል። አንዳንዴ ልጆችም ላይ ይከሰታል እና ሰምተነዋል። እና ይሄን ነገር እንዴት ነው ማስተካከል የሚቻለው? እንግዲህ ብዙ ነገር አለ። ለምንድን ነው እንዴት እናውቃለን? መጀመሪያ እንዴት እናውቃለን ይሄ ነገር እንዳለብን? ያው ብዙ ጊዜ ባለቤታችሁ ከሆነ ወይ ወንድም እህታችሁ ወይ አባታችሁ ከሆነ ወይ ትቀሰቅሷቸዋላችሁ፣ እንደዚህ ነካ ነገር ታደርጓቸዋላችሁ። ወይ ይሄ ሰው ያንኮራፋል ምናምን በጣም ኃይለኛ፣ አንዳንድ ጊዜ ከአንድ ሩም ሆነ ሁሉ ሌላ ሩም የሚሰማ አለ፣ በጣም የሚረብሽ ማለት ነው። ጎረቤትም ሆኖ ጎረቤት እንደዚህ በአንድ ግድግዳ የሚለያይ ከሆነ በጣም የሚረብሽ አለ፣ በጣም ኃይለኛ ማንኮራፋት ያለበት ሰው አለ። እና በዛ ምክንያት ነው የምናውቀው። አንዳንዴ የሚያንኮራፋው ሰው ራሱ ማንኮራፋቱንም አያውቅም። እና እውነት ነው። እና ታንኮራፋለህ ወይ ታንኮራፊያለሽ ምናምን ሲባል እውነት ምናምን ይባላል። እና እንደዛም የሚከሰትበት ጊዜ አለ። ሌላው ደግሞ እንደዛ ነው የምናውቀው ማለት ነው እንደምናንኮራፋ። ሌላ ደግሞ እንነቃለን 10 ጊዜ። እንደዛ የሚያንኮራፋ ሰው 10 የሚባንን ከሆነ ማለት ነው። እንግዲህ እንደዛ ሲሆን ደግሞ ትንፋሻቸው ተቋረጠ ማለት ነው። አሁን ይገላበጣሉ ወይ የተኙና ትንሽ ሲያንኮራፉ ይቆዩና ጸጥ ይላሉ በመሃል ማለት ነው። ያ የትንፋሽ መቋረጡ ነው ማለት ነው፣ አፕኒያ የሚባለው። ጸጥ ይሉና ከዛ እንደገና ብሬናቸው መተንፈስ አለበት ብሎ ሲቀሰቅሳቸው ነው ብንን እንደማለት ይሉና ወይዞ ይገላበጡና ተመልሰው ይተኛሉ። እና እንደዚህ በጣም ሌሊቱን ሙሉ እንደዚህ የሚያጋጥማቸው ሰዎች አሉ። በጣም ያው ጠዋት ሲነሱ ሄዴክ ይኖርባቸዋል። ልክ ተኝቶ እንዳደረሰው እንኳን አይሆኑም። ሰውነታቸው ራሱ ድክም እንዳለው ነው የሚነሱት እነዚህ ሰዎች። እና ማንኮራፋታቸውንም ቢያውቁ ግን በዛ ምክንያት ላይ መስላቸው ይችላል። ብዙ ጊዜ አሁን አንዳንድ ሰው ይነሳና ወይ ራስ ምታት ወይ ቀኑ ሙሉ እንቅልፋም የሚሆኑ እንቅልፍ የሚላቸው አሉ። የነዱ እንቅልፋቸው የሚመጣል፣ በጣም ይነጫነጫሉ ምናምን። እና በዚህ ምክንያት ሊሆን ይችላል። ያው ከሰው ጋር የማይኖሩ ከሆነ እና የማታውቁ ከሰው ጋር የማትኖሩ ከሆነ እና ማንኮራፋታችሁን የማታውቁ ከሆነ አንዱ መንስኤ ይሄ ሊሆን ይችላል። እና ሪኮርድ ማድረግ እንግዲህ እንደዚህ አይነት ነገር ካለ ያው ፎናችሁን ሪኮርድ ማድረግ ይቻላል። አሁን ብዙ ሪኮርዲንግ ኦፕሽን አለን ፎናችን ላይ እና እንደዛ ማድረግ ይቻላል። እስኪ ስተኛ እንኮራፋለሁ ወይ ሳላንኮራፋም የሚለውን ማለት ነው፣ ብቻችሁን የምትኖሩ ከሆነ። አለበለዚያ ደግሞ አንዳንዴ ደግሞ ሲደክመን ሁላችንም እናንኮራፋለን።
እና አንዳንድ ጊዜ ወይ መጠጥ ጠጥተንም ሊሆን ይችላል። አንዳንድ ሰው በጣም ሰክሮ ጠጥቶ ምናምን ድክም ሲለው ያው ሰውነታችን የባሰ ሪላክስ ሲያደርግ ማለት ነው ስንተኛ ያ ነገር ሊከሰት ይችላል ማለት ነው። እና ደግሞ ድራይ ጉሮሯችን ድርቅ ብሎ ስንነሳ ድርቅ የሚል ከሆነ ጉሮሯችን 10 ጊዜ ምራቃችን የሚያስውጠን ምናምን ከሆነ እንደዛ ነው ማለት ነው። ምክንያቱም 10 ጊዜ ስንተኛ ስንነሳ ስንነቃ ምናምን ስለሆነ ሌሊቱን ሙሉ እንደዛም ሊሆን ይችላል። እና ይሄ እንግዲህ ማን ላይ ነው የሚከሰተው? ይሄ ብዙ ጊዜ ወንዶችን ያጠቃል። ወንዶች ደግሞ እድሜያቸውም እየጨመረ ሲሄድ ይሄ የአንገት እንትናቸው መሰላቸው ፋት ነው የሚባለው መሰላቸው እንትን እያለ ይሄዳል፣ እየሰፋ ነገር ይሄዳል። እና በዛ ምክንያት ምን ሊሆን ይችላል? ሴቶች ላይ ደግሞ አፍተር መኖፖዝ ነው የሚባለው፣ ዲዩሪንግ እና ሜይ ቢ አፍተር መኖፖዝ ማረጥ ነው የሚባለው። የዛ ጊዜ ከሆርሞን ጋር የተያያዘ ይሁን አይሁን አይደል ነው። ግን ብዙ ጊዜ ሴቶች ላይ የሚከሰተው ሞኖፖዝ ሊሆኑ በዛ እድሜ ከ45 እስከ 50 እስከ 55 ባለበት እድሜ ላይ ሊከሰት ይችላል። ድሮ አላንኮራፋም ነበር አሁን ግን ማንኮራፋት ጀመርኩ የሚሉ ሰዎች አሉ። እሱ ደግሞ የሚሆነው ሜቢ በቅርቡ ክብደታችሁ ጨምሮ ከሆነ በዛም ሊሆን ይችላል። ምክንያቱም ሰውነታችን ሲጨምር ሁሉም የአካላችን ነው የሚጨምረው አንድ ላይ ማለት ነው። እና የአንገታችን ላይ በዚህ ያሉ መስሎችም አብረው ይጨምራሉ። የዛን ጊዜ ያው ስንተኛ የአየር ቧንቧችን ይጠባል ማለት ነው። ያው እነዛ መስሎች ሪላክስ ስለሚያደርጉ ቦታ ይወስዳሉ መቼም ማለት ነው። ሌላው ደግሞ ያው አንዳንድ ጊዜ ሳይነስ ኢንፌክሽን ያለበት ሰው ሊኖር ይችላል። አለርጂ ሊሆን ይችላል። ልጆች ላይ ደግሞ ክሩፕ የሚባል አለ ማለት ትክ ትክ ነው የሚባለው ብላኛለች አንዲት ጓደኛዬ። በአማርኛ ትክ ትክ ልጆች ላይ ሲተኙ የሚል የሆነ ድምፅ የሚያሰሙበት ጊዜ አለ እና ልጄ እኔ ትንሹ ልጄ እንደዛ ብዙ ጊዜ ያመዋል። እሱ አሁን እንደዛ አይነት ነገር ሲከሰት የአየር ቧንቧቸው ያብጣል። የዛን ጊዜ ነው አየር ሲወጣና ሲገባ እንደዛ አይነት ሳውንድ የሚያመጣው ማለት ነው። እና ያው አፍንጫችንም ሳይነስ ኢንፌክሽን ወይ ሌላ አይነትም ኢንፌክሽን ወይ ጉንፋንም ሲይዘን ሊሆን ይችላል። እና እንደሱ ሲሆን ይሄ ጊዜያዊ የሆነ ነገር ነው፣ ፊክስ መደረግ የሚችል ያው ኢንፌክሽኑም ሲተወን አለርጂያችንም መድኃኒት ስንወስድበት ምናምን ሊድን የሚችል ነገር ነው። ግን ይሄም ሊከሰት ይችላል፣ ጊዜያዊ የሆነ ነገር ነው ማለት ነው። ሌላው ደግሞ በዘርም ይተላለፋል። አሁን አባታችሁ አጎታችሁ የሚያንኮራፋ ከሆነ የእናንተም የማንኮራፋት እድላችሁ በጣም ሀይ ነው የሚሆነው ማለት ነው። እንደዛም አይነት ነገር አለ፣ በዘር የሚሄድ ነገር አለ። እና እድሜያችን እየጨመረ ሲሄድ በተለይ ወንዶች ላይ ቅድም እንዳልኩት እድሜያቸው እየጨመረ ሲሄድ ይመጣል ማለት ነው ይሄ ነገር። ሌላ ደግሞ የአፍንጫችን ማለት ነው። አንዳንድ ጊዜ በተፈጥሮ አፍንጫቸው ቀጭን የሆኑ ሰዎች አሉ እና ውስጡም እንደዛው ማለት ነው ቀጭን የሆነ ከላይ እንኳን ባይሆንም ውስጡ በጣም ጠባብ ምንድነው የአየር እንትናቸው ጠባብ የሆኑ ሰዎች አሉ። እንዲሁም ሲወለዱ ማለት ጉሮሯቸውም እንዲሁ ጠባብ የሆኑ ወይ ደግሞ እንጥላቸው ረጅም የሆኑ ሰዎች ምናምን አሉና በሚተኙበት ጊዜ ይቸገራሉ እነሱ ሰዎች እና እነሱም ላይ እንደዚህ አይነት ችግር ይፈጠራል። እና እንግዲህ ኮምፕሊኬሽን የሚባለው ምን ያመጣል? ያው እንዳልኳችሁ ቅድም ብስጩ ያደርጋል። ቀን ቀን በጣም ቁጣ የሚላችሁ አሉ። በቃ እረፍት ማሳጣት አለ፣ ብስጩ መሆን አለ። ሁል ጊዜ ደግሞ በቃ ሁል ጊዜ እንቅልፍ በቃ ቀኑን ሙሉ ስራ ሄዳችሁ እንቅልፍ ይላችኋል። ሌላው ደግሞ ልባችን ላይ ችግር ያመጣል፣ ከብዙ ጊዜ ብዛት ማለት ነው። ልባችን ላይ የደም ግፊት ያመጣል፣ ስኳር በሽታ ያመጣል፣ ስትሮክ ሁሉ ሊያመጣ ይችላል። ይሄ ነገር በጊዜው የሚደረገው ነገር ተደርጎ ትሪት ካልተደረገ ማለት ነው። እና ሌላው ደግሞ ያው ሪሌሽንሽፕ ፕሮብለም ያመጣል። መቼም ብዙ ጊዜ እንዳልኳቸው ወንዶች ናቸው እንዲህ አይነት ችግር ሴቶችም ላይ ይከሰታል፣ ግን ብዙ ጊዜ ወንዶች ላይ ነው እና በሚስት ላይ ብዙ ጫና ያመጣል ይሄ ነገር በተለይ በጣም የሚያንኮራፉ ከሆነ ማለት ነው። እና ሪሌሽንሽፕ ችግር ሊያመጣ ይችላል። ወይ ሌላ ሩም ሄዶ መተኛት ሊኖር ይችላል፣ ወይ ሶፋ ላይ ሊተኘው ወይ መታ ወይ እሷ ትተኛለች ወይ እሱ እና እንደዚህ አይነት ነገር ይፈጠራል። እና በተለይ እዚህ አሜሪካ ነገር የምትኖሩ ሰዎች
እንደዚህ አይነት ችግር ያለባችሁ በጣም በቀላሉ ትሪት መደረግ ይችላል። ያው መሽን ምናምን መሆን አንዳንድ ዲቫይሶች መጠቀም ቢኖርባችሁም ማለት ነው። እና ምን እናድርግ እና አንድ ነገር እንግዲህ ብዙ ጊዜ ከክብደት ጋር ነው የሚመጣው እና ክብደት መቀነስ መቻል አለብን ማለት ነው። ወንዶችም ሴቶችም ከሆነን እባካችሁ እንትናችሁ መጀመሪያ ክብደታችሁን ቀንሱ። ክብደት ሲቀነስ ያው የላይፍ ስታይል ቼንጅ ያስፈልጋል። ኤክሰርሳይዝ ማድረግ፣ የምንበላውን ነገር ዋች ማድረግ ያው ምክንያቱም ይሄ ነገር ይሄ የሪሌሽንሽፕ ችግር ብቻ የጤንነት የኛ ብቻ ቁጡ መሆን ብቻም ሳይሆን የልብ ችግር የውስጥ ችግር የሚያመጣብናል ማለት ነው ከጊዜ ብዛት። እና መጀመሪያ ማድረግ ያለብን ነገር ያው ትራይ ቱ ሉዝ ዌይት ማለት ነው። ሁለተኛ ደግሞ አልኮሆሊክ ድሪንኮችን አቮይድ ማድረግ፣ በተለይ ልንተኛ ስንል ባይጠጣ ጥሩ ነው። ሜቢ 4 ሰዓት 5 ሰዓት በፊት ቢጠጣ። ምክንያቱም ያው እንዳልኳችሁ ሰውነታችን በጣም ሪላክስ ስለሚያደርግ ወይ ስለሚያደክመን አልኮሆሉ ፈንክሽን እንዳያደርግ ያደርገዋል ማለት ነው። ሌላው ደግሞ ያው በጀርባቸው አለመተኛት ነው። በጀርባችን ስንተኛ የባሰ ነው ማለት ነው። ይሄ ሁሉ ነገር መስሎ ሄዶ እንደውም ጭራሹኑ እንትናችንን የአፕኒያ የምናቆመው መተንፈስ የምናቆምበት ጊዜ እየረዘመ ይሄዳል ማለት ነው። እና እንደዛ የሚሆነው አሁን ይሄ ሀርት ዲዚዝ የሚያመጣው ያው የልብ በሽታ የሚያመጣው እንደዚህ ይሄ ብለድ ፕሬሸር ግፊት የሚያመጣው ስትሮክ የሚያመጣው ምናምን እንትን ነው፣ ኦክሲጂን ማጣት ነው። አሁን ከጊዜ ብዛት ሲሆን ሰውነታችን ሲደክመው ስንገላበጥ ምን ስንል አለመተንፈስ ማለት መተንፈሳችንን እንትን ያደርግብናል እና እሱም ኦክሲጂን ዲፕራይቭ ያደርገናል ማለት ነው። ሰውነታችን ልባችን ኦክሲጂን የማያገኝ ሁሉ ጊዜ ትግል፣ ሌሊቱን ሙሉ ትግል ከሆነ ከዚህ ጋራ ለዚህ ነው ይሄንን ችግር የሚያመጣብን ማለት ነው። ሌላው ደግሞ ትራሳችንን ነው። ትራስ አሁን አንዳንድ ጊዜ አሉ እዚህ ሀገር እንደዚህ እንትን ዌቭ የሆኑ እንትኖች አሉ፣ ትራሶች አሉ። እነሱን ከፍ ያለ ትራስ ማድረግ፣ እንደዚህ በጣም ስኩሺ የሆነ ትራስ ከሆነ ከፍ ማያደርጋችሁም ማለት ነው ይህንን አንገታችሁን ማለት ነው። እና እንደውም ባመጣው ጥሩ ነበረ። እንደዚህ እንትን አለ የሆነ ትራስ አለ። ኤኒዌይ እስኪ ሜይ ቢ ኔክስት ታይም እንደዚህ ከገባሁኝ አመጣው አሳያችሁ ይሆናል። እና እነሱን ትራሶች እና ሳይነስ ችግር ካለብን ደግሞ መተንፈስ ይሄ ሌላ አይነት ኢንፌክሽን ብዙ ጊዜ የሚያጋጥመን ከሆነ ትራሶቻችንን መቀየር አለብን ማለት ነው። ብዙ ጊዜ ይመከራል ቶሎ ለመቀየር አትሊስት፣ ወይ ደግሞ እንትኑን ትራስ ጨርቅ ከውስጥ ያለውን ማለት ነው አለ ዚፕ ያላቸው አሉ የሚቀየሩ ማለት ነው። እነሱን መቀየር ከተቻለ ደግሞ በየጊዜው በአመትም ቢሆን በ6 ወር በአመትም ቢሆን ትራሶቻችሁን ቀይሩ። እሱም ይጠቅማል ማለት ነው። እና መቼ ነው ዶክተር ጋር መሄድ ያለብን? መቼ ነው እንግዲህ እንደዚህ አይነት ችግር ሲፈጠር እንቅልፍ በጣም እያሳጣችሁ የሚመጣ ከሆነ ባለቤታችሁን የሚረብሽ ከሆነ ዶክተር ጋር መሄድ ነው። እና እዛ ስትሄዱ ስታማክሯቸው ማለት ነው እና ኦፕሽኖች አሉ። አንዳንድ ጊዜ ቤት ውስጥ ይዛችሁ የምትመጧቸው መሽኖች አሉ እና እነሱን አድርጋችሁ ምን ያህል ሌሊቱን ስንት ጊዜ አሁን አንዳንድ ሰው በሰዓት 30 ጊዜ መተንፈስ አቆምኩ የሚል አለ። አንዳንዱ ደግሞ ላይትም ይሆናል። ሁሉ ሰው የሚያንኮራፋ ሰው ሁሉ ችግር አለበት ማለትም አይደለም። ግን ነገሩ እየበዛ ነው እየጨመረ ነው እንጂ የሚሄደው አይቀንስም። እና ያው ማድረግ ያለብንን ነገሮች ካላደረግን ማለት ነው። እና አሉ ዲቫይሶች አሉ ቤት ውስጥ ይዛችሁ መታችሁ ቼክ የምታደርጉበት እና ዶክተራችሁ አይቶ እሱን እንትን የሚል ግን እነሱ በጣም አኩሬት አይደሉም፣ ትክክለኛ ላይሆኑ ይችላሉ ለአንዳንድ ሰዎች። ግን እዚህ ሀገር ምን አለ መሰላችሁ ስሊፕ ክሊኒክ የሚባል አለ፣ ስሊፕ ስተዲ ክሊኒክ የሚባል አለ። እዛ ትሄዱና ማሽን የሆነ ኤሌክትሮድ ያደርጉላችኋል እዚህ ጋ እግራችሁ ላይ ምናምን እዚህ ደረታችሁ ላይ የሚደረጋል እና ማታ ነው የምትሄዱት እና እዛ ነው የምታድሩት። ሌሊቱን ሙሉ ሞኒተር ሲያደርጓችሁ ያድራሉ ማለት ነው። የብሬን ፋንክሽናችሁን ምን ያህል ኦክሲጅናችሁ ምን ያህል እንደወረደ፣ በሰዓት ስንት ጊዜ መተንፈስ እንዳቆማችሁ ምናምን እሱን ቼክ ይደረግላችሁና ከዛ ያው እንግዲህ ነገሩ በጣም ኃይለኛ ከሆነ
መሽን ኦርደር ይደረጋል ማለት ነው። ሲፓፕ መሽን የሚባል አለ፣ ሰምታችሁ ከሆነ ሲፓፕ ይባላል። CPAP ማለት ነው። እና እሱ ኮንቲኒወስ ኤርዌይ ፕሬሸር ማለት ነው። እና እንደሱ አሁን እሱ የሚጠቅመው መሽን እንትን ነው፣ ማስክ ነው። ማስክ ከመሽን ጋር የተያያዘ ነው። እና ማስክ አለ፣ አፍንጫችሁ ላይ ብቻ የሚደረግም አለ፣ አፍንጫና አፍንም የሚሸፍን አለ። እና አንዳንድ ሰው አፉን ከፍቶ የሚተኛ ሰው አለ። እና አሁን አፍንጫው ላይ ብቻ የተደረገለት ከሆነ ላይሰራ ይችላል። እና አፍና አፍንጫ የሚሸፍን ማስክ አለ። እና የማሽኑ ኮንቲኒየስ ፕሬሸር አለው ማለት ነው። እና ፕሬሸሩ ያንን ወደኋላ የሚሄደውን መሰላችሁን እንትን እንዳይዘጋ ያደርገዋል ማለት ነው። እና እንደሱ አይነት መሽኖች አሉ። ሌላ ደግሞ አለ አፍ ላይ እንደ ከላይና ከታች ጥርሳችሁ ውስጥ የሚገባ ማለት ነው። እና እሱንም ሪኮመንድ ሊደረግ ይችላል። ብዙ ጊዜ ግን እሱን እኔ የሚጠቀም ሰው እንዲሁ ሰማሁኝ እንጂ አግኝቼም አጋጥሞኝም አያውቅም። ግን ሲፓፕ መሽን የሚጠቀሙ ሰዎች ብዙ በሽተኞችም ይመጣሉ ሆስፒታል ውስጥ፣ ያው ማታ ማታ ሲተኙ የሚያደርጉት። አንዳንድ ጊዜ ደግሞ እሱ ነገር ስሊፕ ስተዲውን ያደርጉና ኦርደር ከተደረገላቸው በኋላ የማይጠቀሙበት ሁሉ አሉ። እና መጨረሻ ላይ ግን ይሄ የልብ ህመሙ ስትሮኩ ምናምኑ ይመጣል ማለት ነው አብሮ። እና ይሄን የምላችሁ እንግዲህ እኔ ላስፈራራችሁ ምናምን ሳይሆን ያው የጤንነት ጉዳይ ነው። መቼም እንደዚህ አይነት ነገር ሳይብስ ቶሎ ደግሞ በተለይ እዚህ ሀገር ሆኖ ኦፕሽኑ ካለን ብናደርገው ጥሩ ነው ብዬ ነው። እስኪ ጥያቄያችሁን እመልሳለሁ። ጥያቄ ካላችሁ ይሄ ደግሞ እንደዚህ ቪዲዮ ስሰራ ባካችሁ ላይክ አድርጉና ሼር አድርጉልኝ ሰው ጋር እንዲደርስ ማለት ነው። ሆፕፉሊ ይሄ ነገር እንደጠቀማችሁ የሌላ ሰው የምታውቁት ካለም እንደሚጠቅም ሼር እንደምታደርጉልኝ ይተማመናለሁ። በጣም አመሰግናለሁ ስለምታዩኝ። ቹቹ ነኝ። እንግዲህ ጥያቄዎቻችሁን ጻፉልኝ፣ አስተያየቶቻችሁን ጻፉልኝ። በመተንፈስ ዙሪያ ደግሞ ጥያቄዎች ካሏችሁ እና ቪዲዮ መስራት እንድሰራላችሁ የምትፈልጉ ከሆነ ያው በእኔ ስኮፕ ማለት ነው። ዶክተር አይደለሁም፣ መድኃኒት ኦርደር ማድረግ አልችልም ምናምን። ግን የመተንፈስ መሽኖች ከመተንፈስ መሽኖች ጋር የተያያዘ ነገር በመተንፈስ ዙሪያ ያሉ ነገሮች እና የማውቀው ከሆነና ትንሽም ሪሰርች አድርጌ ሞይ ጠይቄም ለእናንተ ማቅረብ የምችለው አይነት ከሆነ አቀርብላችኋለሁ። እና ፕሊስ ንገሩኝ። ቴንኪዩ በጣም ቹቹ ነኝ። ግን ባይ ቲል ኔክስት ታይም። ቴንኪዩ